ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ ሰላም ነን እግዚአብሔር ይመስገን። በእያላችሁበት ሰላምና ፍቅር እንመኝላችኋለን። በዛሬ አጭር ቆይታችን ወደናንተ ምናልሳችሁ እጅግ በጣም ጠቃሚ የሆነ ሐሳብ ነው። እሱም ወንዶች የሚፈሯት የሚንቀጠቀጡላት እና በአብዛኛው በሴቶችም በወንዶች ዘንድ ጠንካራ ተደርጋ የምትቆጠር የጥንካሬ ምሳሌ የሆነች ሴት ማነች ወይም ደግሞ ምን አይነት ባህሪ አላት የሚለውን ነገር ሐሳብ አቀርብላችኋለሁ። እናንተም ደግሞ የቀረው ሙሉበት እነዚህን ሐሳቦች በተለይም እኔ ያቀርብኳችሁ እንግዲህ ዋናዎቹ 15ቶች ናቸው። ከዚህ ውጭም ሊኖሩ ይችላሉ። ነገር ግን ከነዚህ ውስጥ እናንተ ያላችሁን አለኝ የሌላችሁን ደግሞ ይሄን ነገር ባሟላ አሪፍ ነው ብላችሁ ሐሳብ መስጠት ትችላላችሁ። የእናንተን ሐሳብና እርዳታ የሚፈልጉ ሌሎች እህት ወንድሞቻችን እንደለመዳችሁት በሐሳባችሁ እንድትደግፏቸው በዚህ አጋጣሚ እንጠይቃለን። አዲስ የገባችሁ ሰብስክራይብ፣ ሌሎች እህት ወንድሞቻችን ሼር ላይክ አድርጉት። ቪዲዮ ወይም ደግሞ ሐሳቡ አሪፍ ነው ብላችሁ ካሰባችሁ እንግዲህ ወደ ሐሳቡ ስናልፍ አንድ ጠንካራ የምትባል ሴትም ወንድም የሚያከብራት የሚፈራት የሚንቀጠቀጥላት ምን አይነት የሚለውን ነገር ስንመለከት በትክክል የምትፈልገውን ነገር የምታውቅ ወይም ደግሞ በህይወቷ ዛሬ እየኖረች ነው። በዚህ ኑሮ ውስጥ ምንድነው የምፈልገው የሚለውን ነገር በትክክል ታውቃለች። በእሷ ዙሪያ ደግሞ ያለ ወንድ ወይም ደግሞ የእሷ ባል የእሷ ፍቅረኛ የሆነ ወንድ እጅግ በጣም የታደለ ሰው ነው። ይህ የሆነበት ምክንያት ደግሞ ህይወቱ እንዲሳካለት አላማው እንዲሳካለት ስለምታደርገው ሐሳብ ስለምትሰጠው ስለምትደግፈው ነው። እቺ ሴት እንግዲህ ማስቀረብ ያለባትን ሰዎች ወይም ደግሞ ወደ እሷ የሚመጡ ሰዎች ትመርጣለች። ከሁሉም ሰዎች ጋር ትቀራረብም ትጠነቀቃለች። ይህ የሆነበት ምክንያት ደግሞ ብልህ ስለሆነች ነው። ፈሪ፣ ደካማ፣ ሰነፍ የሆኑ ወንዶች አይፈልጓትም ወይም ደግሞ ይፈራቷል፣ ይጠራጠሯታል። ይሄ የሆነበት ምክንያት ደግሞ እነዚህ አይነት ወንዶች እንደነሱ ሌላ ከነሱ በታች የሆነች ደካማ ሴት ስለሚፈልጉ ነው። የበላይ መሆን ስለሚፈልጉ እቺን ሴት ለማግባት ወይም ደግሞ ፍቅር ለመጀመር አይደፍሩም፣ አያስቡትም። ይሄ የሆነበት ምክንያት ደግሞ ያላቸው አቅም ዝቅተኛ በመሆኑ ነው። እንግዲህ አንዳንድ ሐሳቦችን ልንገራችሁ። የመጀመሪያው ጠንካራ ወይም ደግሞ እቺ የምትፈራ የምትከበር ሴት ማነች የሚለውን ስንመለከት በዙሪያ ያሉ ሰዎች በቁጥጥሯ ስር ናቸው። ይህን ስላችሁ አፋኝ ወይም ደግሞ ተቆጣጣሪ ወጣ ገባ የምትል ለማለት ፈልጌ ሳይሆን በእሷ ዙሪያ ያሉ ሰዎች ሴት ጓደኞች ነው ይችላሉ፣ ባሏ፣ ቤተሰቦቿ ከሷ ምክር የሚጠይቁ የሥራ ባልደረቦቿ ከሷ አሪፍ ሐሳብ ድጋፍ የሚፈልጉ መሆናቸው እንመለከታለን። በእሷ ዙሪያ ያሉ የሴቶች ጓደኞች ቢሆኑ እንኳን እሷ ከሌለች የመበተናቸው አቅም ከፍተኛ ይሆን ይመጣል። ሁለተኛ ባህሪዋን ልንገራችሁ። ሌሎች አውቀውትም ሳይሆን ሳያውቁት የእሷን እንቅስቃሴ ወይም ደግሞ የእሷን ባህሪና አነጋገር አናኗር ኮፒ ለማድረግ ይፈልጋሉ ወይም ደግሞ በደመነፍስ ኮፒ ያደርጋቷል። የሚጠላቱም ሴቶች እንኳን ቢሆኑ እሷን ለመምሰል ጥረት ያደርጋሉ። ይሄ የሆነበት ምክንያት ደግሞ ምንድነው? እሷ በጣም የምትፈራ የምትከበርና ጠንካራ ሴት መሆኗ ስለሚታወቅ እንደሷ ለመሆን ይፈልጋሉ። ሶስተኛ ባህሪዋን ልንገራችሁ። ላመነችበት ነገር ትቆማለች። ውስጧ ትክክል ነው ብላ ላሰበችው ነገር ትቆማለች። ለእውነት ትፋለማለች። ውሸት አትፈልግም። ሐሳቧ ደግሞ እውነት ነው ብላ ያሰበችው እንዲሰማ ትፈልጋለች። ያ አብሯት ያለው ወንድ ባሏ፣ ፍቅረኛዋ ሊሆን ይችላል፣ ቤተሰቦቿ ሊሆን ይችላል። ሐሳቧን የማይሰሟት ከሆነ ለማስተማር ጥረት ታደርጋለች። የምትስማማበትን ነገር እስማማለሁ ብላ ትናገራለች። የማትስማማበትን ነገር ደግሞ አልስማማም ብላ በግልጽ የምትናገር ነች። ለይሉንታ ወይም ደግሞ ለተለያየ ነገር ብላ ወደ ኋላ አትልም። አራተኛ ባህሪዋ ልንገራችሁ። አራተኛ ባህሪዋ ጭንቅላቷ ጠንካራ ነው። እንግዲህ ይሄ በጣም የሚገርመው ነገር ነው። ጭንቅላቷ ደግሞ በጣም ጠንካራ የሆነበት ምክንያት ህይወት ስላስተማራት ነው። ወይም ደግሞ ህይወት ጠንካራ አድርጋታለች። ወድቃለች፣ ተገፍታለች፣ ተከርታለች። ከዚህ በፊት ፍርድ አታ ነበረ። ብዙ ወንዶች ሸውደዋት ያውቃሉ። ነገር ግን ከእንደዚህ ነገሮች በኋላ እሷ የተማረችው ነገር ምንድነው? ቁርጠኝነት ነው ወይም ደግሞ ወደ ኋላ አለመመለስን ነው። ቃል ከገባች በተለይም ለሰዎች ጥሩ ነገር አድርጋለሁ ብላ ካሰበች ያንን ነገር ምንም ያህል ከባድ ቢሆንም ታደርገዋለች። ይሄ የጭንቅላት ጥንካሬዋን ያሳያል ማለት ነው። ስለዚህ ይሄ ገራሚና ብዙዎቻችን ቢኖረን የምንፈልገው ነገር እንደሆነ እንመለከታለን። ስድስተኛ ራሷንና ሌሎችን ታከብራለች። በፍልስፍናዋ ወይም ደግሞ በህይወት ህጎቿ ይሄን ማድረግ አለብኝ ወይም ይሄን ማድረግ የለብኝም ብላ ያሰበችው ነገር ላይ ሙጭጭ ነው የምትለው።
እውነት ብላ ባሰበችው ነገር ላይ ደግሜ ልንገራችሁ እንደገና ሙጭጭ ትላለች። ዋጋ የምትሰጣቸው ነገር ላይም ደግሞ ወደ ኋላ አትልም። ለቤተሰቦቿ ይችላል፣ ለልጆቿ ይችላል፣ ብቻ ለሃይማኖታም ለነዛ ዋጋ ለመስጣቸው ነገሮች ወደ ኋላ የማትል ክብሯን የምትፈልግ በክብሯ የማትደራደር ክብሯን ስላችሁ መጥፎ ሰው ስላጋጠማት ትሳደባለች፣ ታመናጭቃለች ማለት ሳይሆን ወይም ተናጋሪ መጥፎ ንግግር ተናጋሪች ለማለት ሳይሆን ለክብሯን ለመጠበቅ ጥረት ታደርጋለች። መጥፎ ቦታ አትከሰትም። ለክብሯ ውላ ወይም ለገንዘብ ብላ ክብሯን አጥልም። እንደዚህ አይነት ነገሮች እንመለከትባታለን። በአደባባይ ላይ እንኳን መጥፎ ወንዶች ቢያጋጥሟት ስሜቷን ትቆጣጠራለች። ኢቭን በጣም መጥፎ የሚባሉ ሰዎችን በአደባባይ ላይ መቆጣጠርና እነሱን የማታለል አቅም አላት። 6ኛ በእውነት ውስጥ ትኖራለች። ለውሸት ጊዜ የላትም። እውነት መራራ መሆኗን እናውቃለን። ቢሆንም በህይወቷ የሚመጣውን እውነት ነገሮች ትሰማለች፣ አትገፋም። አንድ ወንድ አልፈልግሽም ብሎ የሚሄድ ከሆነ የሚገፋት ከሆነ ያንን መራራ እውነት ቢሆንም ትቀበላለች። ራሷን ለመጉዳትና በዛ በተጎዳችበት ነገር ውስጥ ለመቆየት ጥረት አታረግም። ወሬ ስታወራም አታጋንንም ወይም አትጨማምርም። እውነተኛውን መረጃ ነው የምታወራው ወይም እውነተኛውን ነገር ነው የምንነግረን። ከዚህ በተጨማሪ የምታውቀውን አውቃለሁ የማታውቀውን አላውቅም ትላለች። 7ኛ ልንገራችሁ፣ ድብብቆሽ አትጫወትም። በተለይ ከወንድ ጋር ማለት ነው። በቀጥታ በጭንቅላቷ ያለውን ነገር ወይም የምትፈልገውን ነገር ትናገራለች እንጂ የበታችነት ተሰምቷት የሌባና የፖሊስ አይነት ጨዋታ ለመጫወት ጥረት አታደርግም። 8ኛ ከወንድ ወይም ከፍቅረኛዋ ወይም ከባሏ ጋር ለመለየት አታመነታም። በተለይ ጭራቅ የሆነ ወንድ ካጋጠማት አይኗን አታሽም ከዛ ወንድ ለመለየት ማለት ነው። መለየቷ ምናልባት ልጅ ስላላት ብዙ ጊዜ ጉልበቷን ስለጨረሰች ከባድ ሊሆን ይችላል። ነገር ግን እውነት ሆኖ ከመጣ ያንን ነገር ከማድረግ እውነቱን ከመቀበል ወደ ኋላ አትልም። 9ኛ እርዳታ መጠየቅ ታውቅበታለች። ይሄ ሊያስገርም ይችላል። ምናልባት እንደዚህ አይነት ጠንካራ ሴቶች የሰዎችን እርዳታ አይጠብቁም ወይም አይፈልጉም ተብሎ ይታሰባል። ነገር ግን እርዳታ መጠየቅ ታውቅበታለች። እርዳታም ደግሞ እንደሚያስፈልጋት ታውቃለች። በተለይ አንዳንድ ስራዎች ብቻዋን መስራት የማትችላቸው መሆኑን ስለምትረዳ ማለት ነው። ምክር የሚያስፈልጋት ቦታ ላይ ምክር ትጠይቃለች። ስለ ትዳሯ ይችላል፣ ስለ ማንኛውም ስለ ህይወቷ ምክር የሚያስፈልጋትን ምክር ትጠይቃለች ማለት ነው። 10ኛ ሰዎች ውስጥ ጥሩ ነገር ታያለች። ሰው በመሆኑ የሰው ልጅ በውስጡ አሪፍ ነገር አለው ብላ ታስባለች። ሁሉም ሰው ደግሞ ጠቃሚ ነው፣ በዚህ ዓለም ላይ የማይጠቅም ሰው የለም ብላ ነው የምታስበው። ለማንኛውም ሰው ትሁት ነች። በተለይም ደግሞ ፋራ የሚባሉ ወንዶች ቢያጋጥሟት፣ ባህሪያቸው የማይመች ሴት ልጅን የማያከብሩ ወንዶች እንኳን ቢያጋጥሟት ትሪት ታረጋቸዋለች፣ እንደ ባህሪያቸው ለማሳለፍ ትሞክራለች። 11ኛ ዛሬን ትኖራለች። ከዚህ በፊት ያለፈውን ህይወቷን እያስታወሰች በዛ አይነት ስሜት ውስጥ አትቀመጥም። ከፍቅረኛዋ ከባሏ ከማንኛውም ሰው ጋር በተጣላ ወይም ደግሞ ብትገፋ መጥፎ ነገር ቢያደርግባት ያንን ነገር እያስታወሰች የዛሬ ህይወቷን አታበላሽም። ዛሬን ትኖራለች። ያለፈው አልፏል፣ ወደፊት የሚመጣው ደግሞ ገና አልመጣም፣ ይመጣል ብላ ነው የምታስበው። ዛሬን ታመሰግናለች በህይወት መኖሯ፣ ወጣ መግባቷን። በዛሬው ውስጥ ደግሞ ነገ ይመጣል ብላ ታስባለች። ዛሬ ጠንክሬ ከሰራው አላማዬን ካሳካውኝ ነገ ደግሞ ነገሮች መልካም ይሆናሉ በፈጣሪ ፍቃድ ብላ ራሷን የምታሳምን ሴት ነች። 12ኛ ድራማ አትወድም። ድራማ ስላችሁ የውሸት ነገር ማለት ነው። ሀሜት አይመቻትም። ሀሜተኞች ቫምፓየር ናቸው ብላ ነው የምታስበው። ቫምፓየር ማለት የሰው ከሰው አንገት ላይ ደም የሚመጡ ማለት ነው። እና ሀሜተኞችንም በዚህ አይነት መልኩ ነው የምታያቸው። ከሰዎች ጋር በምትሆንበት ጊዜ ትርጉም ያለው ነገር ነው የምታወራው። ስለ ህይወት ታወራለች፣ ስለ ትዳር ታወራለች፣ ቴክኖሎጂ፣ ስለ ሃይማኖታም ልታወራ ትችላለች። ብቻ ጠቃሚ የሆኑ ነገሮችን የምታወራ ሴት መሆኗን እንመለከታለን። 13ኛ የፍቅር አጋር ወይም ደግሞ ትዳር ስላላት ደስተኛ ነች። ፍቅረኛ ስላላት ወይም ደግሞ ባለ ትዳር ስለሆነች ደስተኛ ነች። ነገር ግን ብቻዋንም መሆን አትፈራም። ብቸኛም ብትሆን ጭንቀት ውስጥ ወይም ደግሞ ፈሪ መሆን ውስጥ አትገባም ማለት ነው። እና ይሄ በጣም አስገራሚ ነገር ነው። ሁለቱንም ህይወት ትችላለች ማለት ነው። 14ኛ ለራሷ ጊዜ አላት።
ለመጸለይ፣ ለቁንጅና፣ ለስራ፣ ለማንኛውም ነገር በሙላ ለራሷ ቦታ ትሰጣለች፣ ጊዜ ትሰጣለች። 15ኛ ምን እንደምትፈልግ ታውቃለች። በህይወቷ ምን ማሳካት እንደምትፈልግ፣ ምን እንደሚያስደስታት። ለምሳሌ ሰዎችን መርዳት የሚያስደስታት ከሆነ ትቀጥላለች። ከሰዎቹ አድናቆትና እንክብካቤ ለማግኘት ሳይሆን ስለሚያስደስታት። ህልሟ መጨረሻ ላይ የምነግራችሁ በጣም የገረመኝ ህልሟ ጭንቅላቷ ውስጥ ታትሟል። ለምሳሌ ሰው ሀገር መሰደድ ከፈለገች እና ሰው ሀገር ሰርታ መመለስ ከፈለገች እስክትመለስ ድረስ ፍንክች የለም ለወንድ ብላ ለማንኛውም ነገር ብላ ህልሟ ሐሳቧ ጭንቅላቷ ውስጥ ስለታተመ ማንኛውም ፈተና ማንኛውም ችግር ቢመጣ ትቋቋማለች የሚል ሐሳቦች አሉ። እነዚህ እንግዲህ በጣም አዋቂ ኤክስፐርት የብዙ መጽሐፍት ጸሐፊዎች ሐሳብ እንዲሁም እኛም ደግሞ በተሞክሮ ያገኘነውና ከብዙ እህቶቻችን ያሰባሰብናቸው መረጃዎች ናቸው። ስላዳመጣችሁ እናመሰግናለን። ለእናንተ ደግሞ ይጠቅማል፣ ሪፍሬሽ ያደርጋችኋል፣ ይለውጣችኋል ብለን የምናስባቸው ምርጥ ሐሳቦች ደግሞ ይዘን እንመጣለን። እስከዚያው መልካም ጊዜ ለእናንተ ለወንድሞቼ ይላለው። ቴንክ ዩ